ክብሬ ነው ክብርህን መናገሬ ክኖራለሁ ፍቅርህን መመስከሬ ጌታዬ አምላኬ ልሃለሁ ስጠራ ሳመልክ ኖራለሁ ጌታዬ አምላኬ ልሃለሁ
ሰው ኃጢያት ሲሰራ እግዚአብሔርን ያክል ጌታ ገነት መንግስተ ሰማያትን የሚያክል ቦታ ያጣል። እግዚአብሔርን የሚያክል ጌታ ምሕረት፣ ቸርነት፣ የባህሪ ገንዘብ የሆነ ጌታ ሁሉን ፈጥሮ በመገቦቱ ያልተለየ ጌታ ቸርነት፣ የባህሪ ገንዘብ የሆነ ጌታ ያጣል ኃጢያት ሲሰራ። አይ ያላያትን ጆሮ ያልሰማትን በሰው ልቦና ያልታሰበች እግዚአብሔር ለወዳጆቹ ያዘጋጃት ገነት መንግስተ ሰማያትን የሚያጣ ኃጢአት ማለት ማጣት ማለት። ስለዚህ ሰው በኃጢአት በበደል በተሰነካከለ ጊዜ መጀመሪያ እግዚአብሔርን ያጣል፣ ቀጥሎ ደግሞ እግዚአብሔር የሚያድለውን ገነት መንግስተ ሰማያትን ያጣል። እግዚአብሔርን እንዳናጣ ከእግዚአብሔር ቀጥሎ ገነት መንግስተ ሰማያትን እንዳናጣ ከኃጢአት ወደ ጽድቅ፣ ከርኩሰት ወደ ቅድስና፣ ከክፋት ወደ በጎነት መድኃኒዓለም በቸርነቱ ይመልሰን፣ ልቦና ይስጠን። እንድንመለስ ፈቃዱ ነው። እኛ ደግሞ እንድንፈቅድ ያስፈልጋል። አስወድዶ እንጂ አስገድዶ ስላልሆነ ማለት ነው። እግዚአብሔር ሰውን የሚቀበለው አስወድዶ ነው፣ አስገድዶ አይደለም። ኃጢአተኛው ወደ እሱ ሲመለስ ወዶ እንዲመለስ ይፈልጋል። ከኃጢአት በጽድቅ ስራ ወዶ ወደ እሱ እንዲመለስ ይፈልጋል። አስገድዶ በፍጹም ድህነት አይፈጽም። 38 ዓመት በደዌ ዳኛ በአልጋ ቁራኛ ተይዞ የሰጋለ ሲል የነበረ መጽሐፉን ባገኘው ጊዜ የጠየቀው ጥያቄ ምንድን ነው? ልትድን ትወዳለህን? አሁን ይሄ ሰው ከቤት አስወጥቶ በጸበልዳ 38 ዓመት ሙሉ እንደ ተዋን ከአልጋ ጋር ተጣብቆ እንዲኖር ያደረገው የሚፈልጎ መዳን ፈልጉ። ይህንን የሚያውቅ ቢሆንም የሰው ሊሆን ፈቃድ ይጠይቃለች። ስለዚህ የእኛ ፈቃድ ይጠይቃል። እኛ ፈቃደኞች ሆነን ከተገኘ ከዚህ የኃጢአት አልጋ ለምንነሳ ለመዳን እርሱ እንዲቀበለን ፈቃደኞች ሆነን ከተገኘ እኛን ኃጢአተኞችን ማን ይወደናል? እግዚአብሔር ይወደናል። ስሙ የተመሰገነ ይሁን። ይህንን ባሉት ጊዜ መድኃኒዓለም ኢየሱስ ክርስቶስ ሶስት ምሳሌዎችን መስሎ ኃጢአተኞችን እንደሚቀበል አስረዳ። ታሪኩን ሁላችንም እናውቀዋለን። የመጀመሪያው ምሳሌ በግ ነው። መቶ በጎች አሉት፣ አንድ ሰው ነበር። ከመቶ በጎች አንዱ ቢጎድልበት 99ን ባሉበት ትቶ የጠፋው ሊፈልግ ሄደ። እንግዲህ መፈለግ ብዙ ያደክማል። ወጣ፣ ወረደ፣ ፈልጎ ባገኘው ጊዜ በትከሻው ተሸከመው። ልብ በሉ ያደረገለት ፈልጎ አገኘው፣ እንዳገኘው በትከሻው ተሸከመው። ከዚያም ወደ ቤቱ መለሰውና ለጎረቤቶቹ እሱ በጉ በጠፋበት ጊዜ አዝነው ለነበሩት ለዘመዶቹ የጠፋውን በግ አግኝቼዋለሁና ደስ ይበላችሁ አላቸው። የጠፋውን በግ ባገኘው ጊዜ ተሸከመው። ያስደንቃል። የጠፋ ሕፃን ልጅ ይፈለጋል። ሕፃኑ ከቤት በጠፋ ጊዜ ቤተሰቦቹ በሙሉ ይጨበጣሉ፣ ይጠበባሉ። በመንደር ያሉ ሰዎች ሁሉ ይፈልጉታል። ፈልጎ መጀመሪያ ያገኘው ሰው ይሸከመዋል። የጠፋው ሕፃን ይሸከመዋል። ምንድን ነው የሚያደርገው? ይመታል፣ ያስፈልጓል። በጣም ብዙ ሰዎችን አስጨንቋል፣ በጣም ብዙ ሰዎችን አስጠብቧል። ስለዚህ የመጀመሪያ ዱላ ናቸው። የት አባህ ገብታ ነው የጠፋው? ይሄ የበጉ ጠባቂ ግን ምንድን ነው ያደረገው? በትከሻው ተሸከመው። ከተሸከመ በኋላ እንደገና ወደ ቤቱ መለሰው። ያስደንቃል። ይሄ በግ ሁላችንም ትርጓሜውን እንደምናውቀው ወንጌል የወንጌል በተርጉማን አባቶቻችንም እንደነገሩ ከ99 የጎደለው ማን ነው? አባታችን አዳም ነው። አንዱ በግ የተባለው አዳም ነው። በአዳም ሁላችንም መናገር ነው። እኛ ከገነት ወደ ሲኦል፣ ከልጅነት ወደ ባርነት፣ ከነፃነት ወደ መገዛት ወጥተን ነበር። ፍጥረቶቹን ግን አልተወንም። ወደደን፣ ማረን፣ ይቅር አለን እንጂ አዳኝ ቤዛ የሚሆን ተቀዳሚ ተከታይ የሌለ የባህሪ ልጁን ወደ እኛ ሰደደው። ሰው ሆነ፣ ከኛ ወገን ሰው ሆነ። ከኛ ወገን ሰው የሆነባት ምክንያተ ብሂል እመቤታችን ድንግል ማርያም ናት። ክብርና ምስጋና ይድረሳል። አባቶቻችን በታምረ ማርያም ምክርም የጠፋ በግ አዳምን የፈለገው ባገኘው ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስን የወለድሽልን ድንግል ማርያም ሆይ ደስ ይበልሽ ብለው አመሰግናል። ይገባታል። በእውነት የጠፋ በግ አዳምን ለመፈለግ ባደረገው ጉዞ የመዳናችን ምክንያት እመቤታችን አለችበትና
የመዳናችንን ነገር ስንናገር የመቤታችንን ነገር ሳናነሳ ሳናወሳ አናልፍም። ስለዚህ የጠፋ በግ አዳም ነው። ባገኘው ጊዜ በጠፋ ጊዜ ፈለገው፣ በፈለገው ጊዜ ባገኘው ጊዜ ተሸከመው፣ በትከሻው ተሸክመው ወደ ቤቱ መለሰው። አዳም ስለበደሉ እንግዲህ በበደላቸው ምክንያት ከእግዚአብሔር ጋር በእርባ ከተገናኙ እግዚአብሔር በደላቸውን ኃጢአታቸውን ይቅር ብሎ ወደ ንስሐ አብነት ካደረጋቸው አንደኛውና ዋነኛው የመጀመሪያው ቅዱስ አዳም የአዳም ሀዘኑ የአዳም ደርሶ በገነት የነበረ ተድላ ቀረብኝ፣ እበላ እጠጣ በነፃነት እኖር ነበረ፣ አዛኝ እኖር ነበር፣ እፀ በለስ በልቼ ይሄ ክብር ቀረብኝ ብሏል ነበር። ከገዥነት እንደገና ተዋልጄ ተገዥ በመሆኔ ከነፃነት ወደ ባርነት ከልጅነት ወደ ባርነት በመውጣቴ ብሎ አልነበረም ሀዘኑ። የአዳም ሀዘኑ አትብላ ያለኝ እፀ በለስ በልቼ ፈጣሪን በደልኩት፣ አንተን ብቻ በደሉ። ቅዱስ ዳዊት ስለ አዳም ተገብቶ የተናገረው መዝሙር 50 ላይ አንተን ብቻ በደሉ፣ በፊት ክፋት አበረኩ፣ አንተን ብቻ በደሉ፣ ካሳዘንኩ ብሎ አባታችን አዳም ስለበደሉ 100 ዓመት አለቀሰ። በገድል አዳም በመጽሐፈ ቀለሜንጦስም እንደተጻፈ አዳም ስለበደሉ ያለቀሰ 100 ዓመት ያስደንቃል። ሊቁ ቅዱስ ኤፍሬም በውዳሴ ማርያም ዘሰሉይ በመጀመሪያ አንቀጹ ጌታ ልቡ ያዘነና የተከዘ አዳምን ነፃ ያደረገው ዘንድ ወደደ። ምንድነው ትካዜ? ምንድነው ሀዘኑ? የልቦናው ሀዘን የልቦናው ትካዜ ምንድነው ቢሉ አትብላ ያለኝን በልቼ ፈጣሪን በደልኩ ብሎ 100 ዓመት አለቀሰ። ከዚያም ከደሙ ጋር የስንዴ መስዋዕት ለእግዚአብሔር አቀረበ። አምላካችን እግዚአብሔር የዛሬውን ተቀበልኩ፣ ፍጥረት የሚድነው በልጄ ደም እንጂ በአንተ ደም አይደለምና በሐሙስ ዕለት ወበመንፈቃለ ዕለት ተወለደ ወለተ ወለተከ አለ። 5 ቀን ተኩል ሲፈጸም ከልጅ ልጅ ተወልጄ በሌላ ልኬ በመስቀል ተሰቅዬ ቤዛ እሆንሃለሁ በደሜ አድንሃለሁ ብሎ የሚያድን ተስፋ ለአባታችን ለአዳም ነገረ። 5 ቀን ተኩል በብሔር አቆጣጠር 5500 ዘመን ማለት ይህንን ተስፋውን ፈጸመለት። ተፈጸመ ተስፋው በማርያም ድንግል ወበቀራንዮ ተተክለ መድኃኒት መስቀል። የአዳም ተስፋው የተፈጸመው የአባቶቻችንም ተስፋ የተፈጸመው በእመቤታችን በድንግል ማርያም በኩል ነው። ለድኅነታችንም በቀራንዮ መስቀል ተተከለ። በመስቀል አጥርነት መድኃኒዓለም ይጠብቀን። ስጋውን ቆርሶ ደሙን አፍስሶ ያዳነበት መስቀሉ ለእኛ ቤዛ ሆነ። እንግዲህ አዳም በግ ነው፣ በትከሻው ተሸከመው በአፉ መሳም ሳለው ወስዶ ከ99 ነገድ ጋር ደረበው። 100 ነገድ ሞላ ማለት ነው። በአዳም ንስሐ አምላክ ከሰማይ ወረደ። በአዳም ንስሐ ተስፋ ተገኘ። በአዳም ንስሐ ድኅነታችን ተፈጸመ። አዳም ቅዱስ አዳም በረከቱ ይደርብን። ሁልጊዜ ጥፋቱ ነው የሚነገር። በፍጹም ዓለም ታሪኩ እንዲለወጥ ዓለም ወደ ቀደመ ክብሩ እንዲመለስ የአዳምና የሔዋን እንባ አለበት። የአዳምና የሔዋን ንስሐ አለበት። እግዚአብሔር ሰው እንዲሆን በስጋ ማርያም ተገልጦ እንዲመላለስ የአዳም እንባ አለበት። ድንግል ማርያም በእንባ የምትገኝ በእንባ የምትሰጥ ስጦታ መሆኗ አባታችን አዳም አሳየ። ስለዚህ ሰው በበደለ ጊዜ በእንባ ወደ ፈጣሪው ቢመለስ እግዚአብሔር ይሸከመዋል። ሳንመለስ እንኳ የተሸከመን እኮ እግዚአብሔር ነው። እሷ ነው የተሸከመ። ሰው ቢሆን ኑሮ ይሸከመን ነበር። ፍጡር ቢሆን ኖሮ ይችለን ነበር። በፍጹም ዓይኑ እንዳየች ጆሮ እንደሰማች ያልፈረደብን የበደላችንን ብዛት የሰውነታችንን ክፋት ተመልክተው ያላጠፋን የቻለ እርሱ ቢሆን ነው። ስሙ የተመሰገነ ይሁን። እነሰ ኃጢአትሙ ተታቀብ እግዚኦ እግዚኦ መኑ ይቀውም። የሰውን ስንፍናውን በደሉን ብትቆጣጠር በፊትህ ማን ይቆማል? ማንም አሁን በዚህ ቅዱስ ስፍራ ከነዋይ ቅዱሳቱ ከታቦቱ ከመስቀሉ በቀር ማንም አይተርፍም። ሁላችንም በቸርነቱ እኔም የቆምኩት በቸርነቱ እናንተም ቁጭ ብላችሁ የምትሰሙት በቸርነቱ። ስለዚህ ቸርነቱ መድኃኒዓለም ስሙ የተመሰገነ ይሁን። የጠፋ በግ አዳም ነው። ተሸካሚ መድኃኒዓለም ነው። እንድሸከመው ግን በትከሻው እንድሸከመው ከጠፋበት እንዲገኝ ምክንያት የሆነችው ግን ንስሐ። በእውነት እግዚአብሔር ማን ይቀበላል? ኃጢአተኞች ተነሳ ያለን ይቀበላል። በንስሐ በገ ንስሐ ወደ እርሱ እየሰግሱን ይቀበላል። ይሄ ስለ በደለኞችን ይቀበላል ብለው ስለነበር ከበደለኞች መካከል አዳም ነው።
ለአዳም ሁሉን መናገር ነው። እንደ አዳም የሚያለቅሱትን እግዚአብሔር ይቀበላል፣ በልሳን የሚመለሱትን እግዚአብሔር ይቀበላል። እነሱ ስለ በደላችን እንድናለቅስ ልቡና ይስጠን። ዛሬ የሚያስለቅሰን ሌላ ነገር ነው። ማጣታችን አለ የሚያስለቅሰን የምንፈልገውን አለማግኘታችን፣ አንዳንድ ወንዶች የሚፈልጓቸውን ሴቶች ባለማግኘታቸው፣ አንዳንድ ሴቶች የሚፈልጓቸውን ወንዶች ባለማግኘታቸው፣ አንዳንዶቻችን ስራ በማጣታችን፣ ዳቦ የምንበላው በማጣታችን፣ ሌላም ብዙ ብዙ ችግሮች ችግር ናቸው ብለን የምናስባቸው ነገሮች ናቸው የሚያስለቅሱ። በደላችን አስለቅሶን በደላችን አስቆዝሞን ያውቃል። አዳም መቶ ዓመት ያለቀሰ በከለታት በአንድ ቀን ለመቶ ሰዓት ለመቶ ሰከንድ ለመቶ ደቂቃ ቆዝመን ይሆን? አዳም ስለበደሉ መቶ ዓመት አለቀሰ። ከእንባ ጋር የሚሆን መስዋዕት፣ ከደም ጋር የሚሆን መስዋዕት ለእግዚአብሔር አቀረበ። የዓለምን ታሪክ አስለወጠ። ዛሬ ሁላችንም በደል በስቶ በስቶ ተደራርቦ ያመጣብንን ነገር እንደተመለከተ ጎርፍ ሆኖ ሊወስደን በጣም በስቷል። አምላካችን ወደ እርሱ እንድንመለስ ለሁላችንም ልቡና ይስጠን። ሌላ ሁለተኛ ምሳሌ ቀጠለ። አንዲት ሴት አስር የምታጌጥበት ድሪ ነበራት። ማጌጫ የሆኑ ቀለበቶች ነበሯት። ከነሱ መካከል አንዱ ጠፋባት። ቤቷን ዘጋች፣ መብራት አበራች፣ አጥብቃ ፈለገች። የጠፋው ቤት ነው? ቤት ውስጥ ነው የጠፋው። ልብ በሉ፣ ያኛው በግ ነው፣ ውጭ ወጥቶ ነው የጠፋው። ይሄኛው ደግሞ የጠፋው ቤት ውስጥ ነው። አጥብቃ ፈለገችው፣ በጣም አጥብቃ፣ በሯን ዘግታ፣ መብራት አብርታ፣ አጥብቃ ፈለገችው። ብዙ ከበረበረች በኋላ ሰብቻ ውስጥ ገብቶ አገኘች። ከዚያ ከወደቀበት አወጣችና ለጎረቤቶቿ ጠፍታ የነበረችው ድሪኔ ተገኘች፣ ማጌጫዬ ተገኘች፣ ደስ ይበላችሁ አለቻቸው። አሁንም ቀድሞ ፈላጊ የነበረ እግዚአብሔር ነው። በዚች ሴትም የተመሰለ ራሱ ባለቤቱ አንተ አቡነ ወአንተ እምነ እንለዋለን። ፈጣሪያችንም አባታችንም እሱ ነው፣ እናታችንም እሱ ነው። በእውነት በመመገብ በመውለድ በጸጋ በመውለድ በተፈጥሮ በመውለድ ሴቶች ይወልዳሉ። እርሱም አለሙን በቸርነቱ ወልዶ ካለመኖር ወደ መኖር መሀል አልዋሃበው አንጥቶታል፣ ፈጥሮ ይመግበዋል። ስላሴን እንኳ ስንጠራ በሴት አንቀጽ ነው አይደል? ቅድስት ስላሴ በሴት አንቀጽ እኮ ነው የምንጠራቸው። ቸርነታቸው፣ ምሕረታቸው፣ በጎነታቸው፣ ሰውን መውደዳቸው በሴት አንቀጽ የሚጠሩ ሰው አንተ አቡነ አንተ እምነ የምንለው ጌታ ነው። በዚች ሴት የተመሰለ ድሪሙ ማጌጫው ወርቅ የእያንዳንዳችን ሕይወት ነው። የት ነው የጠፋው? የት ጠፋ? ሁላችሁም ተናገሩ። የት ነው የጠፋው? ቤት ውስጥ ቤቷ ውስጥ ሆኖ ጠፋ። ቤት ውስጥ ሆኖ መጥፋት ማለት እየዘመሩ መጥፋት አለ፣ እየቀደሱ መጥፋት አለ፣ እያገለገሉ መጥፋት፣ እየሰበኩ መጥፋት አለ። በሰንበት ትምህርት ቤት በኃላፊነት ወንበር ተቀምጦ በዚህ ግቡ በዚህ ወጡ እያሉ መጥፋት አለ። ቤት ውስጥ ሆኖ መጥፋት እንዴት ከባድ ይሰራል። በቤት ውስጥ ሆኖ ከመጥፋት መድኃኒዓለም ይሰውረን። ቤት ውስጥ ነን ያለ ነው፣ ንስሐ ገብተናል። በምድረ ካህን በፈቃደ እግዚአብሔር እየተመላለስን ነው። ቤት ውስጥ ነን ያለ ነው፣ እንዘምራለን። በታቦቱ ፊት ሆነን እናገለግላለን። ስለሆነ እንቀበላለን፣ ከምስጢራት እንሳተፋለን። እያቸው ቤት ውስጥ መጥፋት ይሄ ነው። ቤት ውስጥ ጠፋባት። ግን ቤት ውስጥ እንደጠፋ ይቅር አላለችም። በሯን ዘግታ አጥብቃ ፈለገች። አንዳንድ ሰዎች ሲጠየቁ ለምንድን ነው ሰንበት ቤት መጣችሁ የማታገለግሉት? ለምንድን ነው ቤተክርስቲያን የሄዳችሁ ቃለ እግዚአብሔር ምትረ በሩቁ ይሻላል፣ በውጭ ይሻላል። ነገሌ እኮ ቤት ውስጥ ሆኖ የሚሰሩት ስራ የአንዳንዶቻችን በስቶ በምዕመናን ዘንድ መሰናከያ ሆኗል። ቤት ውስጥ እንደገሌ ከመሆን ቤተክርስቲያን ባልሄድ፣ እንደገሌ ከመሆን ሰንበት ቤት ተማሪ ባልሆን እስኪባል ድረስ ቤት ውስጥ ማሰናከያ ሆነ። ማለት ማለመጣው እኮ እውጭ ይሻላል። ግን ይሄ አጥብቆ የተፈለገው ማጌጫው የጠፋው ቤት ነው። ቤት ውስጥ መኖራችን ጥቅም አለ። በእርግጥ በኃጢአታችን፣ በበደላችን፣ በክፋታችን እግዚአብሔር በሚጠላው ነገር እንድንመላለስ ማበረታታታችን አይደለም። ቢሆንም ግን መንጫው መቀደሻው
መታደሻው ከእግዚአብሔር ጋር መገናኛው ቤቱ ነው። ከዚህ ወጥተን የት እንቀደሳለን? ከዚህ ወጥተን የት የእኛን ህይወት እንደገና መመሰል ማግኘት ይቻላል? ምንም በደለኞች ምንም ኃጢአተኞች ብንሆን የት ይሻላል? እዚሁ ይሻላል። እዚሁ ይሻላል። እዚሁ ሆነን ግን እግዚአብሔር እንዲፈልገን ሆነን ደግሞ እንድንቀመጥ ደግሞ ያስፈልጋል። እግዚአብሔር እንዲፈልገን እግዚአብሔር ፈልጎ የሚያገኘን ሆነን እንድንዘጋጅ ደግሞ ያስፈልጋል። ይህም ልባችን ቤት ውስጥ ተጠፋባት አጥብቃ ፈለገችው። እየዘመረ የሚጠፋው እየቀደሰ የሚጠፋው እያገለገለ እያስገለገለ የሚጠፋውን እግዚአብሔር ይፈልጋል። በምን አይነት መንገድ ሄደ የሚጠፋው? ቅዳሴ እናስቀድሳለን አናስቀድስም? ሰንበት ተባርኮ ቅዳሴ ያስቀድስ። የጊዜ ታድወን ሰንበት የታምረ ማርያም ደወት ድምፅ ሰምቶ ነው ይመጣል። እናቶቻችን አባቶቻችን እንዲህ ታምረ ማርያም ተለነው አስቀድሞ ለቅዳሴ ተሰየሙት። ለቅዳሴ የማያበቃን ከሆነ ከፍ አድርጎ ለስጋውና ለደሙ የማያበቃን ከሆነ ምንድን ነው አገልግሎታችን? ምንድነው ወደዚህ ስራ መተን በሰንበት ከቅዳሴ በኋላ ወደ መሰብሰባችን? እየጠፋን ነው ማለት እየጎደልን ነው ማለት። የጠፋንበት መንገድ ይታወቃል አለኛ ለራሳችን። የጠፋንበትን መንገድ እየሄድንበት ያለውን መንገድ እንድንመለስ ያስፈልጋል። አጥብቃ በሯን ዘግታ አጥብቃ ፈለገች። መብራት አብርታ ነው የሚለው መጽሐፍን ስታነ መብራት አብርታ፣ ምክንያቱም ጨልሞባታልና በጨለማ ማግኘት ስለማይቻላት መብራቷን አብርታ አጥብቃ ፈለገች። መብራት እግዚአብሔር ቃል ነው። እግዚአብሔር ይፈልገናል። እያንዳንዳችን የእውነት አገልጋዮች እንድንሆን የእውነት በቅድስና የምንመላለስ ሆነን ሌሎችን በመረብነታችን እንድንማርክለት እግዚአብሔር ይፈልገናል። እኛ ለእግዚአብሔር ያልተመቸ ህይወት ኑሮ ነው እንጂ እኮ ዝማሪያችን እኮ የሌሎችን ህይወት የሚማርክ ነበር። ዝማሪያችን እኮ የሌሎችን ሰንሰለት የሚፈታ ነበር። በሐዋርያት ሥራ በምዕራፍ 16 ቅዱስ ጳውሎስና ቅዱስ ሲላስ በእስር ቤት ተጥለው ሳለ በመንፈቀ ሌሊት ተነስተው ዘመሩ። መዝሙራቸውን ያዳምጡ የነበሩ እስረኞችም ነበሩ። በሌሊት ልክ ዝማሪያቸው ከእግዚአብሔር ደርሶ የእጆቻቸውን ሰንሰለት የእግሮቻቸውን እግረ ሙቅ ፈታላቸው። የእነሱን ብቻ የሰማያኑም ሰንሰለቶቻቸው ወድቀው የእግሮቻቸውን እግረ ሙቅ ወድቀው ወደቁ። ይህ ብቻ አልነበረም፣ የቤቱ መሰረት እስኪናወጥ ድረስ አዎ ቤቱ መስኮቱ ተከፈተ። የእስር ቤቱ መስኮት ተከፈተ። ኃይለኛ ድምፅ ተሰማ። ይህንን የተመለከተ ጠባቂው ሁሉም እስረኞች አመለጡ ስለመሰለው ሰይፉን መዞ ራሱን ሊያጠፋ ሲል ቅዱስ ጳውሎስ ሁላችንም በዚህ አለ ከኛ አንዳችንም አልጎደለም፣ በነፍስ ክፉ እንዳታደርግ አለ። ከዚያ ወልቆ ሰገደላቸው፣ የሚድንበትን መንገድ አሳዩ፣ ከነ ቤተሰቦቹ አጠመቁት። አሁን እኛ ከዚህ የምንፈልገው ከዚህ ታሪክ የምንፈልገው ነገር መዝሙራቸው የቅዱስ ጳውሎስ እና የቅዱስ ሲላስ መዝሙር የእግራቸውን እግረ ሙቅ እጆቻቸውን ሰንሰለት ፈታ። የእነሱ ብቻ ላይ የሰብአያኑን ጭምር እነሱ አልታሰሩም። እነሱ ያልታሰሩ ስለነበሩ ሰማያኑ በዜማቸው በመዝሙራቸው እንዲፈቱ አደረጓቸው። የእነ ቅዱስ ጳውሎስን መዝሙር የእነ ቅዱስ ሲላስን መዝሙር የምንዘምር ነን አባቶቻችን ናቸው ብለን የምንመጣበቅባቸው የምንመከባቸው ናቸው። በረከታቸው ይደርብልናል። ግን እኛ ሌሎችን መፍታት አልቻለም። እንኳን ሌሎችን እንፈታ እኛ ራሳችን አልተፈታም። በብዙ አይነት የኃጢአት ሰንሰለቶች ታስረናል። ስለዚህ መዝሙራችን እንዲፈታ በሌሎቹ ድህነት እንዲሆን እኛም ከታሰርንበት የኃጢአት የክፋት በስልጣኔ ሰበብ ከምንከተላቸው ክፉ ክፉ ነገሮች እንድንፈታ ያስፈልጋል። መድኃኒዓለም ሁላችንም እንዲፈታ። እንዲህ ስለሆነ አጥብቃ በቤት ውስጥ መብራት አብርታ ፈለገችው። አጥብቆ መብራቱን አብርቶ ይፈልገናል። ቃብሮ መምህራን ናቸው፣ ካህናት ናቸው። መንፈሳዊ አገልግሎት ነው፣ የእግዚአብሔር መብራት ነው። በቤት ውስጥ እንድንገኝ አጥብቆ ይፈልገናል። ፈልጋ ባገኘችው ጊዜ ማጌጫ እንደገና መልሳ እንድታጌጥበት ሆነ አያችሁ። ከዚያ ከቆሻሻ ውስጥ ያገኘችውን ያንን ጌጧን እንደገና መልሳ አጌጠችበት። ወርቅ እዛ ቆሻሻው ነገር ውስጥ እንኳን ቢጣል አይ ቆሻሻ ነገር ውስጥ ወደቀ ብሎ ይተወዋል እንዴ? አውጥተን እናጥባለን። ሌላ ምንም አይነት እግዚአብሔር እኛ ከመውደዱ የተነሳ ለእኛ ካለው ፍቅር የተነሳ ምንም እንሆን ምንም እንስራ
እኛ እንድንገኝ እኛ ራሳችን በራሳችን ወደ እርሱ እንድንቀርብ ፈቃደኞች ከሆነ ከምንም ማንሰቶ ያጌጥብናል። ወርቋን መለስ አጌጠችበት። እንደገና በሰው መካከል የምትታይበት ሆነ። እግዚአብሔር በእኛ ህይወት እንዲከብር፣ እግዚአብሔር በእኛ ህይወት ከብሮ እንዲታይ እኛ ከወደቅንበት እንድንነሳ ያስፈልጋል። መድኃኒዓለም ልብ ይስጠን። ሶስተኛው ምሳሌ የአባቱን ንብረት ተካፍሎ የሄደው ልጅ ነው። የአባቱን ንብረት ተካፈለ። አባቱ በህይወተ ስጋ ሳለ የሚደርሰኝን ድርሻ ስጠኝ አለው። ከወንድሜ ጋር አካፍለኝ አለው። አባቱ ግን ከዚህ ብሄድ እንደማይመቸው ከዚህ ብሄድ እንደማይስተካከልለት ያውቃልና ብዙ መከረው አስመከረው። በፍጹም እኔ ከሞትኩ በኋላ ነው ረስም ያደርግልኛል እያለ እንጂ በህይወት ብሎ ከአባቱ የድርሻውን ተካፍሎ ወደ ሩቅ ሀገር ሄደ። በዚያ ሳለ ከደረሰበት ሀገር ወርቁን ብሩን ሲሉ በጣም ብዙ ሰዎች ከበቡት። ከከበቡት ጋር ከሰካራሞች ጋር ሲሰክር፣ ከአመንዝራዎች ጋር ሲያመነዝር ወርቁን ብሩንም በተነው። ባዶ እጁን ሲቀር ጥረው ተበተኑ። ይህንን ተከትሎ በዚያች ሀገር ጽኑ ረሃብ ሆነ። ከረሃቡ ጽናት የተነሳ የሚያለ ሰው የሚያጠም ሰው ሲያጣ በዚያች ሀገር ላለ ለአንድ ባለ ጸጋ የአሳማ ጠባቂ ሆኖ ተቀጠረ። የውርደት ውርደት! የአሳማ ጠባቂ ሆኖ ተቀጠረ። ደሞዙ ደርሶ እስኪከፈለው ድረስ ከረሃቡ ጽናት የተነሳ አሳማዎቹ ከሚመገቡት ከዚያ ከገፈራው ሊመገብ ይመኝ ነበር። ያንን እንኳን የሚሰጠው አጣ ይላል ቅዱስ ወንጌል። በረሃቡ በመቀጣቱ የደረሰበት ጉስቁልና ወደ ልቡ እንዲመለስ አደረገ። ስለዚህ የአባቱን ቤት አሰበ። በአባቴ ቤት እህል የሚተርፋቸው ሙያተኞች ስንት ቀጠረኞች አሉ። እኔ ከዚህ በረሃብ ልሞት ነው። ስለዚህ ልነሳና ወደ አባቴ ቤት ልሂድ። ኃይለ ቃሉ ልብ በሉ። ልነሳና ወዴት ልሂድ? ወደ አባቴ ቤት ልሂድ። አባቴንም እንዲህ ልበለው፣ አባቴ በእግዚአብሔር ፊት በሰውን ፊት በድያለሁ። ከዚህ በኋላ ልጅህ ልባል አይገባኝም። ከባሮችህ እንዳንዱ አድርገህ ግዛኝ ልበለው አለ። ይህንን አስቦ አልቀረም፣ ፈጥኖ ተነሳ። ወደ አባቱ ቤት ገሰገሰ። አባቱ የሄደበትን መንገድ የወጣበትን መንገድ እየተመለከተ እንደማይመቸው ስለሚያውቅ መመለሱን ይጠብቅ ነበር። ሁልጊዜ በሄደበት መንገድ በመንገዱ ዳር ሆኖ ይጠብቀው ስለነበረ ከሩቅ ሲመጣ አይቶ አዘነለት። ገና ከሩቅ ሲመጣ አይቶ አዘነለት። እርሱ ወደ እርሱ ሲመጣ አባቱ አንድ ምዕራፍ ወደ እርሱ መጥቶ ቀርቦ አቅፎ ሳመው። እርሱ ግን ወድቆ እያለቀሰ ተማጸነው። አባቴ ልጅ ልባል አይገባኝም፣ ከባሮች እንዳንዱ አድርገኝ እንጂ አለ። እርሱ ግን አገልጋዮቹን ጠራቸው። ይሄ ልጄ ጠፍቶ ነበር ተገኝቷል፣ ሞቶ ነበር ሕያው ሆኗል። ሰውነቱን እጠቡለት፣ ልብሱን ለውጡለት፣ ቀለበት አድርጉለት፣ ለእግሩ ጫማ አጫሙት፣ ሜሬድ ጌቼ ንረዱ፣ ደስ ይበለን፣ እንብላ እንጠጣ፣ ፍጹም ደስታ እናደርጋላቸው ይላል። የሚያስደንቅ ነው። ጠፍቶ ለተገኘ ልጁ አባቱ ያደረገለትን አስተውሉ። ይህስ ማንን ይቀበላል? ማንን ይቀበላል? ጠፍቶ ለተመለሰ ልጁ ያደረገለትን ደጉ አባት ያደረገለትን ነገር አስተውሉ። ይሄ ባለጸጋው የሁለት ልጆች አባት ተብሎ የተነገረለት አምላካችን ልዑል እግዚአብሔር ነው። ቤቱ የተባለች ቅድስት ቤተክርስቲያን ናት። ሀብት ንብረት የተባለ በአርባ ቀንና በሰማንያ ቀን የሚገኝ ልጅነት ሀብት ሰማያዊ ጸጋ ሰማያዊ ነው። ልጁ ይህንን ሀብቱን ይዞ ከቤት ወጣ። ከሰካራሞች ጋር ሲሰክር፣ ከሚያመነዝሩት ጋር ሲያመነዝር ሀብቱን በተነው። ኃጢአት ስንቅ ሆኖ ለሚመገባት አታጥም፣ እንደውም ረሃበ ነፍስ ታጸናለች። ወደ ልባችን ስንመለስ በዓለም ውስጥ የምንሰራው ነገር በሙሉ በዓለም ውስጥ የሚሰራው የኃጢአት ስራ በሙሉ የሚያስከትለው መከራ ምኞት ጸንሳ ምን ትወልዳለች? ኃጢአት ትወልዳለች። ኃጢአት ምን ታመጣለች? ሞትን ታመጣለች። የሞት ፍሬ እንደ በለስ ናት።
ዛሬ የቅዱስ ናትናኤል የረፍት መታሰቢያ ነው። በረከት ይደርብን። ሐዋርያው ናትናኤል የጠራው ቅዱስ ፊልጶስ ነው። በዮሐንስ ወንጌል በምዕራፍ አንድ ላይ እንደተጻፈ ወደ ጌታችን ሲመጣ ግን ጌታችን ለፊልጶስ የተናገረው ነገር አለ። አንተ በልቦና ውስጥ ክፋት ሽንገል የሌለብህ እብራዊ ሲለው ወዴት ታውቀኛለህ አለ ናትናኤል። ፊልጶስ ሳይጠራህ የታየው ከበረዛ ስራይቻለሁ። በአማን ወደ እግዚአብሔር ብሎ ሰገደለት። ሲመጣ ወደ እግዚአብሔር መሆኑን አላመነበት። በአማን ወደ እግዚአብሔር ብሎ ሰገደለት። አንተ ከበለስ በታች አይቻለሁ ስላልኩ አመንክን? ገና ከዚህ የበለጠ ነገር ካለ። ሰማያት ሲከፈቱ በሰው ልጅ ላይ መላእክት ሲወጡ ሲወርዱ ትመለከታለህ አለና ከሐዋርያት ጋር አደረጉ። ምንድን ናት በለስ? በለስ አስቀድሞ በህፃንነቱ እናቱ እሱን ከሄሮድስ ሰይፍ ያተረፈችበት ነው በለስ። በሁለተኛ ትርጓሜ በለስ እሱ በደል ሰርቶ ኃጢአት ሰርቶ ሰው አየኝ አላየኝ ብሎ የጎልማሳውን ሚስት አስነውሮ ጎልማሳውን ገድሎ ከበለዚያ በታች ቀብሮት ነበር። ይህንን በደሉን ማን ተመልክቷል? ራሱ ባለቤቱ ግን አሳልፎ አልሰጠም። በደሉን አልገለጠበትም። ከራት ያበሳሰረው በለስ ፍሬዋ ሲበሏት ትጣፍጣለች፣ ስኳር ስኳር ትላለች። እየወረደች ስትሄድ ግን ወደ ውስጥ እየወረደች ስትሄድ ግን ትጎመዝዛለች፣ አንጀት ትበጥሳለች። ኃጢአትን ሲሰሯት ስኳር ስኳር ትላለች፣ ድገሙኝ ድገሙኝ ትላለች። ግን ምረረ ገሃነምን ታስከትላለች። ጽኑ ፍዳን በስጋም በነፍስም ታመጣለች፣ ታጎሰቁራለች። ኃጢአት ሰፍናለች። ቀጠሯ ሰፋት እንደሆነ ኃጢአት ሰፍናለች። ፍሬዋ መራር እንደሆነ ነፍስህን አምርራው ተመለከትኩህ። እንድትጠፋ ያልፈቀድኩ በፊልጶስ አብሎ የጠራው እንድጠፋ ያልፈቀደ መድን እንድንጠፋ ያልፈቀደ መድኃኒዓለም እያንዳንዳችን በፍቅሩ ጠርቶናል። ሰው የተመሰገነ ይሁን። እንግዲህ ተመልከቱ፣ አሁንም ይሄ ሰው ነፍሱን አጎስቁላለች። ጎስቁሎ ተመለከተው። ወደ ልቡ በተመለሰ ጊዜ ግን ይሄ የጠፋው ሰው የአባቱን ቤት አሰበ። የአባታችን ቤት ማን ናት? ቅድስት ቤተክርስቲያን ናት። አገልጋዮቹ በዚህ እህል ይታርፋቸዋል፣ የሚበላው የሚጠጣው የታርፋቸው ናቸዋል። ቅዱሳን ናቸው፣ ምእመናን ናቸው። የእግዚአብሔርን ቃል እየሰሙ ስጋውን ደሙን እየተቀበሉ በበረከት የሚኖሩ ናቸው። በቤተክርስቲያን የሚኖሩ መንፈሳቸው ሀሳባቸው ከእግዚአብሔር ጋር የተገናኘ ስለሆነ በዚህ ዓለም ካለው ነገር አይደነግጡ። እግዚአብሔር ጠባቂ ነው፣ የሚያሳጣኝ የለም የሚሉ ናቸው። እነኝህን ያሰቡ ሰው ከኃጢአት ተለይቶ ከእግዚአብሔር ጋር ሲወዳጅ በቤተክርስቲያን ሲኖር መንፈሱ አይታወቅ፣ በሚሰማው በሚያየው ነገር አይደነግጥም። ከእግዚአብሔር ጋር የሆነ ሰው መንገዱ የቀናችለት ሰው በሚሰማው ነገር አይታወቅ። ሳይታወቁ የሚኖሩ እህል ተርፋቸው በበረከት የሚጎበኙትን አሰበ። ወደ አባቴ ቤት ልሂድ ይላል፣ በልቡ ቆረጠ። ንስሐን ትፈልጋለች፣ ቆራጥ ልብ ነው። ዛሬ ነገ የማትል የመዳን ቀን መቼ ነው? ከዛሬም ደግሞ አሁን ነው። አሁን ነው። ከዚህ በኋላ ሆኖ አናውቅም። ትናንትም የኛ አልነበረ፣ ነገም የኛ እንደሆነ አናውቅ። አሁን ያለንበት ሰዓት ግን የኛ ነው። የመዳን ቀን አሁን ዛሬ። ስለዚህ ቆራጥ ንስሐ መቁረጥ ትጠይቃለች። ወደ አባቱ ቤት ለመሄድ ፈጠነ። አባቱ ደግሞ ሲመጣ አንድ ምዕራፍ ወደ እሱ ሄደለት። ይገርማል። እግዚአብሔር በልቦናችን እግር ወደ እሱ ስንመጣ ንስሐ ለመግባት ወደ ካህናት አባቶቻችን ስንቀርብ በምህረት ወደ እኛ ይመጣል። ወደ ካህናት አባቶቻችን ስንቀርብ ስንሰራ ያላፈርነውን ኃጢአት ለመናዘዝ ጊዜ ግን ምክንያት መምጣት አያስፈልግም። እንደው ካልጋ ወድቄ በዚህ ወጥቼ በዚህ ወርጄ ፍርጥ አድርጎ መመናገር ኃጢአቱን የሚሰውር አይለና ይላል ቅዱስ ሰሎሞን መጽሐፈ ምሳሌ ምዕራፍ 28 ላይ። የሚናዘዝባትና የሚታዋት ግን እሱ ድህነትን ያገኛል። ስንሰራ ያላፍር ነው ለምናዘዝ ጊዜ ማፈር አይገባም። እግዚአብሔርን በመካከል ለእኛ ራሳችን ከሳሽ ሆነን ኃጢአታችንን በካህኑ ፊት እንድንናዘዝ ያስፈልጋል። ወደ እርሱ ወደ አባቱ በእግረ ንስሐ ገሰገሰ። አባቱ ከሩቅ ሳለ አዘነለት። ወደ እግዚአብሔር ስንቀርብ ከሩቅ ሳለን ያዝንልናል። የሚሰጠን ቀኖና ካህኑ ተናዘን ስንጨርስ የሚሰጠን ቀኖና
ከኃጢአታችን ጋር ተካክሎ ለዚያ ለበደላችን ማካካሻ ሊሆን አይደለም። ጾሙ፣ ጸሎቱ፣ ስግደቱ፣ ምጽዋቱ ካሉ የሚሰጠን ቀኖና ለዛ ለሰራነው ነገር ተካክሎ ካሳ ሊሆን አይደለም። የእግዚአብሔር ቸርነት፣ የእግዚአብሔር ምሕረት በካህኑ ስልጣን ግን የበደልነውን ኃጢአት ያስተሰርይልናል። በምድር ያሰራችሁት በሰማይ የታሰረ ነው፣ በምድር የፈታችሁት በሰማይ የተፈታ ነው። የማቴዎስ ወንጌል ምዕራፍ 18 ቁጥር 18 በዚህ የከበረ ኪዳን ቤተክርስቲያን አባቶቻችን ካህናት ምእመናንን ይናዝዙበታል። ይህንን እንድንጠቀምበት ያስፈልጋል። ሲመጣ አዘነለት ማለት ንስሐ ለሚገባ ሰው እግዚአብሔር እንደሚያዝን፣ ንስሐ ለመግባት ለሚፋጠን ሰው ምሕረቱ ቸርነቱ ብዙ እንደሆነች ያጠይቃል። አንድ ጭብጥ አፈር ወስደን ውቅያኖስ ላይ ብንጨምር ግድብ ሰርቶ ያቆሟል። መልኩን ሲለውጠው አልተለጥጡ የእግዚአብሔር ምሕረት ቸርነት እንደ ውቅያኖሱ ነው። ንስሐ ለሚገባ ሰው በደሉን ኃጢአትን ለሚናዘዝ ሰው በእግዚአብሔር ፊት የሰራው ኃጢአት እንደ ጭብጥ አፈር ስንናዘዝና ስንተባት ኃጢአታችንም በደላችንም ለመናዘዝ በእደ ንስሐ ወደ ካህናት ስንፋጠር ያን ጊዜ በደላችን በእግዚአብሔር ፊት ይቀርልናል። አዎ በቅዳሴ ጊዜም ሁልጊዜ በማስተዋል ሰምተነው ከሆነ በደሉን የሚረሳ እግዚአብሔር እንደማይረሳበት ኃጢአታችንን ብንረሳ እግዚአብሔር እንደሚያስብብን ኃጢአታችንን ብንናዘዝ ግን እግዚአብሔር እንደሚተውብን ያዕቆብ አበክሮ ይናገራል። በኃጢአት የወደቀ ቢኖር አይርሳ የማይረሳ ነውና፣ ንስሐ ለሚገባ ግን እግዚአብሔር ይረሳበት። ከበደሉ ከኃጢአቱ ለሚመለስ ግን እግዚአብሔር ይተውለታል። እግዚአብሔር እንዲተውልን እኛ አስቀድመን ኃጢአታችንን እንድናዘዝ ይህንን የጠፋው ልጅ እንድንመስለው ያስፈልጋል። ይህ የጠፋው ልጅ ወደ አባቱ ቀረበ፣ ተናዘዘ። አባቱ ግን አሁንም በልጅነት ክብር ይጠራዋል። ይገርማል። በልጅነት ክብር ይጠራዋል። ለአገልጋዮቹ ልጄ ሲላቸውን በሰማሉ። ሀብቱን ንብረቱን ወስዶ አባከኗል። ሀብቴን ንብረቴን ያባከነው ልጅ አይደለም። አንድ ደግ አባት ልጁ ከቤት ሀብቱን ንብረቱን በህይወት እያለ ተካፍሎት ወጥቶ በዚያ አጥፍቶት ሳይመቸው ቀርቶ ቢመለስና ቢቀበለው የቀደመውን ነገር እያነሳ ይጠበጥዘዋል። በቁስ ላይ ጥንጣ ጨምሩ። ደግሞ ምን ቀርቶ መጣ ሊሆን ይችላል መጀመሪያ። ይህንንም እንኳ አልፎ በደግነት ከተቀበለው ተሳስቶ ድንገት የሆነ ነገር ሲያጠፋ ያንን የቀደመውን ቁስሉ ያነሳበታል። አንተ እኮ ድሮ ቢሆን ገንዘብ መስላት ፍትሃል ይሁን ይቅር ብዬ መቀበል ነው እንጂ ልጅ ስለሆኑ እያለ የቀደመውን ነገሩ እያሰበ እንደገና መልሶ በቁስል ላይ ትዝታ ይጨምርበት። እግዚአብሔር ግን እንዲህ አይደለም። እንደደጋባት ወደ እሱ በተመለስን ጊዜ ሲቀበለን የቀደመ በደላችንን የሚያስብብን አይደለም፣ ይረሳልናል እንጂ የቀደመ በደላችንን ይተውልናል እንጂ። ግን ንስሐ ገብተን የተናዘዝንበትን ነው፣ ግን ንስሐ ገብተን የተውነውን ነው እግዚአብሔር እንዲተውልን የሚያስብብን። ይሄ ልጅ ጠፍቶ ነበር ተገኘ። ኃጢአት ያጠፋል። ንስሐ መግባት መገኘት ነው። ይሄ ልጄ ሞቶ ነበረ ሕያ ሆነ። ሰው በኃጢአት በበደል ሲመላለስ ምውት ነው። ቅምጥሪቱ ግን በሕይወት ሳለች የሞተች ናት ብሏል ቅዱስ ጳውሎስ። በኃጢአት በሚበላው በሚጠጣው፣ በዘፈኑ፣ በስካሩ እግዚአብሔር በሚጠራ ኃጢአት የምትቀማጠር ነፍስ በሕይወት ሳለች ምን ያለች ናት? የሞተች ናት። ከመቃብር መውጣት ንስሐ መግባት ነው። ሞቶ ነበረ ሕያው ሆነ። ስለዚህ ምን አድርጓል? ሰውነቱን ጠሙ ካህናት ናቸው። በአፍ ያለ ሰውነቱን አይደለም፣ በውስጥ ያለ ሕይወቱን ነው። ለንስሐ አውቆ ታዘጋጁት ማለት ነው። ልብሱን ለውጡለት፣ የቀደመ ልብስ ይለወጥለታል። ዘማ የነበረው በንስሐ ድንግል ይሆናል። ኃጢአተኛ የነበረው በንስሐ ጻድቅ ይሆናል። ሌባ የነበረው በንስሐ የሚመጠቁት ይሆናል። ሰው ይለወጥለታል። አያችሁ፣ ለውጡለት። ለጣቱ ቀለበት አድርጉለት። ቀለበት የቃል ኪዳን ምሳሌ ነው። ከእርሱ ጋር ከዚህ ከኃጢአተኛው ከተመለሰው ጋር ዘላለማዊ ኪዳን አጸና። ለእግሩ ጫማ አድርጉለት። ጫማ የሃይማኖት ምሳሌ ነው። በእውነተኛይቱ ኦርቶዶክሳዊ ተዋሕዶ ሃይማኖት የሚጸና ይሆናል። ሃይማኖቱ የጸናለት ምግባሩ የቀናለት ይሆናል። ሜሌን ጌች ንረዱ ፍሪዳው ክርስቶስ ነው። ቅዱስ ሥጋው ክቡር ደሙ ነው። ቅዱስ ሥጋውን ክቡር ደሙን ለመቀበል አዘጋጁ። ሥጋዬን ይብላ ደሜን ይጠጣ። እኔ ከእርሱ ጋር እኖራለሁ፣ እርሱ ከእኔ ጋር ይኖራል።
ከሞት ወደ ህይወት ይሻገራል ያለው የወንጌል ቃል ይፈጸማል። ንስሐ ገብቶ ሰውነቱ ተታጠበ፣ ንስሐ ገብቶ ልብሱ ተለወጠለት። የመጨረሻው ማለት ቅዱስ ሥጋውን ክቡር ደሙን መቀበል ነው። ከእግዚአብሔር ጋር መኖር ነው። የመጨረሻው ማሰሪያ ቅዱስ ሥጋውን ክቡር ደሙን ነው። አምላካችን እግዚአብሔር በኃጢአት በበደል ኑሮ ወደ እርሱ ተቀብሎ ለበለጠው ክብር ያበቃቸው በንስሐ የደነገላቸው በንስሐ ከጸጋ ያደረሳቸው ስፍር ቁጥር የላቸው። ግን ለትምህርታችን ማሰሪያ የማርያም ግብፃዊትን ታሪክ እናደርጋለን። የማርያም ግብፃዊት በረከቷ ይደርብንና አስቀድሞ ገና በአስራ ሁለት ዓመቷ በሀጸ ዝሙት ተለደፈች። በአስራ ሁለት ዓመት በጣም እንኳን በዝሙት ባህር ሰው ሊዋኝበት በጣም ከባድ በአስራ ሁለት ዓመት የዚህን የሰለጠንበትን ዘመን እድሜ እንዳታደርጉት። ያኛው ዘመን እንዲህ አልነበር። አሁን በስልጣኔ ስለው ሰው ሁሉ ለኃጢአት የተመቸ በአስራ ሁለት ዓመቷ ለሀጸ ዝሙት ተለደፈች። በገንዘብም ያለ ገንዘብም ታመነዝር ነበር። እግዚአብሔር ግን በዚህ ኃጢአቷ እንድትጠፋ አልተዋት። ከዕለታት አንድ ቀን ከቅድስት ሀገር ኢትዮጵያ ወደ ቅድስት ሀገር ኢየሩሳሌም የጌታን መስቀል ሊስሙ ከጎልጎታ ከድንግል ከእመቤታችን ከጌቴሴማኒ መቃብር ሊሳለሙ የሚሄዱ ሰዎችን አሳያል። ወደ ትሄዳላችሁ አለቻቸው። ወደ ኢየሩሳሌም ቅድስት ሀገር ለምን? መስቀል ልንሳለም ከቅዱሳን በረከት ልንቀበል አሏት። እኔም ከእናንተ ጋር አስከትሉኝ አለቻቸው። አስከተሏል። የብሱን ጨርሰው ከባህር ሲደርሱ በመርከብ ተሳፈሩ። ይሻገሩ ነበርና በመርከብ ተሳፈሩ። ሌሎች ገንዘባቸውን ሲከፍሉ እሷ አካሏን ሽጣ ባህሩን ተሻገረች። ኢየሩሳሌም እስከደረሰችበት ጊዜ ድረስ ያንን የኃጢአት ስራ አልተወችውም ነበር ይላል። ኢየሩሳሌም ደርሳ ሌሎቹ ወደ ጎልጎታ፣ ወደ ጌታ መቃብር፣ ወደ እመቤታችን ወደ ቅድስት ድንግል ማርያም፣ ወደ ጌቴሴማኒ፣ ወደዚያ ወዳለች ቤተክርስቲያን ለመግባት ሲፈቀዱላቸው እሷን ግን ኃይል እግዚአብሔር ከለከለቻት። ወደ ውስጥ ልትገባ ባለች ጊዜ እየገፋ የሚያወጣት ኃይል ነበር ይላል። አሁን ወደዚህ ወደ ቅዱስ አማሪ ቤተክርስቲያን ስንመጣ ከበር ቆሞ የእግዚአብሔር መልአክ አንተ በቅተሃል፣ ግባ፣ አንተ በቃህን፣ ተመለስ የሚለው እንዲሆን ኖሮ ይመጣ ስግኝ ኃይል እግዚአብሔር እየገፋች አስወጣች። በፍጹም ወደ ውስጥ ወደ ቤተክርስቲያን መግባት አልተቻላት። አቤት የሱ ቸርነት፣ አቤት የሱ ምሕረት። እስከዚህ ዘመን የሰራነውን ተውትና ዛሬ እንኳን ተደጋ ወደዚህ ልንመጣ ጊዜ ፈቅዶልን የሰራነውን ቦታ ተመችቶ ጊዜ ሳይፈቅድልን ቦታ ሳናገኝ ቀርተን የተውነውን ቢመዝን ማን ይቆማል? ማን ወደዚህ ቅዱስ ስፍራ ይመጣል? ቸርነቱ ብዙ ነው። መድኃኔዓለም ስሙ የተመሰገነ ይሁን። ይቺ ሴት መግባት አልተቻላት። እየደፋ ሁለት ሶስት ጊዜ ከቤተ መቅደሱ በአፍ አጣላት። በመንገድ የእመቤታችን የቅድስት ድንግል ማርያምን አማላጅነት እረራዋን ከሰው አልፎ ለውሻ መራራቷን ሲናገሩ ሰምታ አመነች። ከቤተ መቅደሱ በአንጻር ያለች የእመቤታችን የቅድስት ድንግል ማርያምን ስዕል ተማጸነቻት፣ እያለቀሰች በእንባ አንቺ ቸርነትሽ፣ ምሕረትሽ፣ ደግነትሽ ብዙ እንደሆነ ለኃጢአተኞችም ቅርብ እንደሆነች ሲናገሩ ሰምቻለሁ፣ እባክሽን ይህንን የተዘጋውን ደጅ አስከፍችልኝ አለች። ያን ጊዜ እመቤታችን በስዕሏ ጋር ተነጋገረቻት። ይሄኛው በር ይከፈትልሽ ግቢ፣ ሰማያዊ ደጅሽ ግን እንደተዘጋ ነው አለቻት። ወዲያውም አስከፈተችላትና ወደ ውስጥ ገባች። ይችላል ክብርና ምስጋና ለወላዲተ አምላክ ይድረሳል። ዛሬም የተዘጋብንን በር ታስከፍትልን። እያንዳንዳችን በበደላችን ምክንያት ብዙ አይነት በር ተዘግቶብናል። እመቤታችን አይሳላት ታስከፍታለች። በእውነት ታስከፍትልን። የቅድስና በር ተዘግቶብናል በሀገራችን። በጊዜዋ እመቤታችን ታስከፍትልን። በሀገራችን በኢትዮጵያ መከባበር፣ መዋደድ፣ በጎ ስነ ምግባር የሚባለው በር ተዘግቶብናል። እመቤታችን ወደ ቀደመ ክብራችን ትመልሰን፣ የተዘጋውን በር ታስከፍትልን። አሁን ተዘግቶ የተዘጋባትን በር ካስከፍተችላት በኋላ ይህችን ሴት እንደ ሌሎቹ ሰዎች ቅዱሳት መካናትን ዙራ ከተሳለመች በኋላ ፈቃዷን ፈጽማ ስትጨርስ ወደ ተነጋገረቻት ስዕል መጣች። ልብ በሉ፣ ፍጹም ኃጢአተኛ መሆን፣ ፍጹም ጻድቅ መሆን ያስፈልጋል ከእግዚአብሔር ጋር ለመነጋገር። ደግሞ ይህንን ሰምተን ሄደን
ፍጹም ኃጢአተኞች ሆነ እግዚአብሔር አነጋገር እንዳትል። ይችን ሴት ፍጹም ኃጢአተኛ ሆና አግኝታት እመቤታችን አነጋገረቻት፣ ምሕረት እንዲሆንላት ወያችሁ፣ ሃይማኖት እንዲጸናላት፣ ምግባር ወደ ማጥራት እንድትመለስ እመቤታችን በስዕሏ አነጋገረቻት። ሃይማኖት እየጎደለን እንጂ እመቤታችን እኮ በስዕሏ አነጋገረቻት። አነጋገረቻችሁ በስዕሏ ፊት ለምናችሁ አታችኋል። ማነጋገር ማለት እኮ ታዲያ እሱ ነው። አንሰማ ሆኖ ነው እንጂ እሷም ትናገራለች እኮ በስዕሏ ፊት በንጽህና በቅድስና ቆመን ደጅ ጸንተናት ከሆነ እመቤታችን ታነጋግራለች። የልቦናችንን መሻት ከኃጢአት በቀር መፈጸሙ አቀሉ ማነጋገሯ በረድኤት አትለየ። ተነጋገረቻት። ምን ላድርግ እንድንል ምን ላድርግ አለቻት። ይቺ ሴት የዮርዳኖስን ተሻግረሽ ሂጂ ስለ ኃጢአትሽ አልቅሽ አለቻት። ይቺ ሴት ከሰዎች ሳንቲም ለመረጥና ጥቂት ዳቦ ገዝታ ዮርዳኖስን ተሻግራ ሄደች። ዮርዳኖስን ተሻግራ ከበረሃው ከውስጠኛው በረሃ ስትደርስ ያንን የገዛችውን ዳቦ ጥቂት ዳቦ ጥቂት ቀን ከተመገበች በኋላ እሱ ሲያልቅ ሳር እየጋለች አፈር እየበላች አርባ ሰባት ዓመት በተጋድሎ ኖረች። ይችላል የማይምር ጌታ የማይምር ጌታ የማይበድል ባሪያ የለም እኔ ገረድህ መግደር ማንተ ጌታ ይማረኝ እያለች ስለ ኃጢአቷ እንዳታልቅ ርኩሳን መናፍስት አጋንንት ቀድሞ ተሰራው በነበረ ኃጢአቷ እየተዋጓት ድል መንሳት ኃይል እግዚአብሔር ተሰጥቷት ድል ነስታቸው 47 ዓመት በዚያ በረሃ ወደቀች። የንስሐን ጥቅም በንስሐ በእባ ወደ እሱ የሚመለሱትን እግዚአብሔር እንደሚቀበላቸው ለማጠየቅ የዚችን ሴት ክብር ሊቅ እንዲገልጥ ሽቶ ዞሲማስ የተባለውን ቅዱስ እሷ ወዳለችበት ላከው። ቀድሞ ሲያያት ምትሃት መስለው ነበር። ልብሷ አርቆ ራቁቷን ሆና በፀጉሯ አካሏን ተሸፈነው ስለነበረ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በውበት በተመስቀለ ስመ ስላሴ ሲያማትብ፣ እሷም ስታማትብ ሰው እንደሆነች አወቀ። እርሷ ትሮጣለች፣ እሱ ይከተላታል። ወደ ዋሻ ልትደርስ ስትል ዞሲማስ ዞሲማስ ወደ እኔ ልትመጣ ከወደድክ አጽፍህን ጣልልኝ አለች። ታውቋለች፣ ተገናኝተው ነበር። እንዴት እንደዚ በምን አወቀች? ስሙ አየንስሐ እንዴት እንዳበቃት አየንስሐ እንዴት እንዳነቃት የማታውቀውን ቅዱስ እንድትጠራው አደረጋት። በስሙ ጠራችሁ፣ እሱም አጽፉን ተወላት። ሀፍረቷን ሸፍና እሱ ላለበት የዳግም ስር ወደቀች። አሁንም ታለቅሳለች። እኔ በደለኛ ነኝ፣ እኔ ኃጢአተኛ ነኝ፣ ነፍሴም ስጋዬም የጠቋችብኝ ነኝ ትላለች። ይገርማል። እኛ ሰባት ቀን ውዳሴ ማርያም አከታትለን ከደገም እንደው በትጋት ቤተክርስቲያን ከተመላለስ አንዳንዶቻችን እኮ እንደ ተክልዬ ክንፍሳ እንፈልጋለን። ከ በቃ ብለን አርባ ሰባት ዓመት እያለቀሰች አሁንም በደለኛ ነኝ ትላለች፣ አሁንም ኃጢአተኛ ነኝ ትላለች፣ አሁንም ነፍሴ ስጋዬ የጠቆረብኝ ነኝ ትላለች። የቅዱሳን ህይወታቸው እንዲህ ያለች ናት። መመጻደቅ የሌለባት ናት። በእንባ ጸጋ የሚገኝባት ናት። እግሩ ስር ተደፍታ ስታለቅስ ታሪኳን ዘርዝራ ከነገረችው በኋላ አይዞሽ እግዚአብሔር ይቀበልሻል፣ እግዚአብሔር ተቀብሎሻል በሚል ኃይለ ቃል አጽናናት። እርሱ እግዚአብሔር ማንን ይወዳል? ማንን ይቀበላል? አይዞሽ በእግዚአብሔር ቃል አጽናናት፣ አይዞሽ አላት። እንግዲያው እስኪ የዛሬ ዓመት ስትመጣ እንደዚሁ ጎብኘኝ አለች። እንደዚሁ ጎብኘኝ ስትመጣ ግን የጌታዬን የአምላኬን የመድኃኒቴን የኢየሱስ ክርስቶስን ቅዱስ ሥጋውንና ክቡር ደሙን አቀብለኝ። በዓመቱ አብይ ጾምን ለመጾም ከእሷ ጋር ሄደን ተቀጣጥሮ ወደ ገዳሙ ተመልሶ ከገዳሙ ቅዱስ ሥጋውን ክቡር ደሙን ይዞ እሷ ወዳለችበት ተመልሶ መጣ። ደግሞ ለእሷ የሚሆን ጥቂት ምስር የምስር ንፍሮ ጥቂት ተምርም በእጆቹ ይዞ ነበር። እሷ ካለችበት ደረሰ። እሷ አሁንም ኃጢአተኛ ነኝ በደለኛ ነኝ እያለች ታለቅሳለች። ዮሴማስ ካህን ነበርና ቀድሶ ስጋውን ደሙን አቀበላት። ስጋውን ደሙን ከተቀበለች በኋላ ካመጣላት ከምስር ንፍሮ እንድትበላ ጋበዛት። እሷ ግን በጣቷ ሶስት ፍሬ ብቻ ስለ ድካሙ ተቀበለችለት። ምክንያቱም ዘመኗን ሙሉ የኖረችው ሳር እየጋለች አፈር እየተመገበች ከህልከማት ለይታል ስጋውን ደሙን ተቀብላ ለበረከት ደስ እንዲለው ሶስት ፍሬ ከምስር አንስታ እንዲህ አለችው፣ የዛሬ ዓመት ተመልሰህ ጎብኘኝ አለችው። እሺ ብሎ
እሱ ወደ ባቱ ሲመለስ እሷም ወደ ባቷ ገብታ እጆቿን ዘርግታ አይኖቿን አቅንታ ጸሎት ጀመረች። ያን ጊዜ የአምላካችን ልዑል እግዚአብሔር እናቱ ቅድስት ድንግል ማርያም ጻድቃንን ሰማዕታትን ቅዱሳንን እልፍ አእላፋት መላእክትን አስከትሎ እሷ ባለችበት መጣ። በመዓዛ ገነት በይባቤ መላእክት በፍጹም ተመስጦ ነፍሷን ከስጋዋ ለየ። እጆቿ እንደተዘረጉ አይኖቿ ወደ ሰማይ እንዳንጋጠጡ ቅዱስ ዳዊት እየዘመረላት ነፍሷ ከስጋዋ ተለየች። ለጻመ በዓለም ያህዱ ለዝሩፉ በዓለም የደከመ ለዘላለም ይኖራል እየተባለላት ይገርማል። መላእክት እየዘመሩላት ነፍሷ ከስጋዋ ወደ ሰማይ ተነሰጠች። በዓመቱ ዮሲማስ እንደቀጠረችው ሲመጣ እጆቿ ለጸሎት ተዘርግተው አይኖቿ ወደ ሰማይ እንዳንጋጠጡ ተመለከተ። እናቴ ድምፅ አጣ። አሁንም እናቴ ብሎ ነካ ነካ ቢያደርጋት እሷ ነፍሷ ከስጋዋ ተለይታለች። ነፍሷ ከስጋዋ መለየቷን ሲመለከት አለቀሰ ይላል። ይገርማል። ሰው ነፍሱ ከስጋው ከተለየ በኋላ ምውት ሲሆን ሰው ሲሞት እረቱን አያድርማል። ድንገት አንድ ቀን ያለ ነው። ሳምንት ይሰርበታል ከተባለ ደግሞ በበረዶ ታሽጎ ነዋል። ጥሩም ባይነፋና ከሰራበት ቤት እንዲወጣ ወደ መቃብር እንዲወርድ ይደረጋል። ማደሪያው ስራሩ ነው። ይህቺ ቅድስት ግን አመት ሙሉ ነፍሷ ከስጋዋ ተለይታ ስትኖር መዓዛዋ አልተለወጠ። አይኖቿ ወደ ሰማይ እንዳንጋጠጡ እጆቿ ለጸሎት እንደተዘረጉ ነበር። ይህ ንስሐ የሚያስገኘው ጸጋ ነፍሷ ከስጋዋ ተለይታ እንኳ ስጋዋ ማደሪያ የነበረች ስጋዋ የነፍስ ማደሪያ የነበረች ስጋዋ እንኳ በቅድስና ከክፉ መዓዛ ተጠብቃ በመልካም ሽታ እንድትኖር ማድረጉ ዮሲማስ አለቀሰ። ምን ላድርግ፣ እንዴት አድርጌ ነው ልቀብራት የምችለው ብሎ ሲያስብ አንበሳ ከወደ ምስራቅ መጣ። መጀመሪያ ለማርያም ግብፃዊት ሰገደላት። ቀድሞ ዘማ ነበረች። በንስሐ ስትደነገር ማን ሰገደላት? አንበሳ ሰገደላት። የንስሐ ጥቅም፣ የንስሐ ጸጋ፣ የንስሐን ክብር ተመልከት። ከዚያ ዮሲማስን እጅ ነሳው። በቤት በኩል ቆፍር ብሎ እንደ መለማመጥ ምልክት እስኪያሳየው ድረስ ጠበቀ። የሚቆፍርበትን ቦታ አሳየው። ቆፈር፣ አረሰው። አነሳው። ቆፍሮ ሲጨርስ ሲያደርስ በቃ አሉ። የቅዱሳን ጽድቃቸው ቅድስናቸው አናብስት አናብርት እስኪገዙላቸው ድረስ እስኪታዘዙላቸው ድረስ እግዚአብሔር ለቅዱሳኑ የሰጠው ጸጋ ግሩም ነው። በረከታቸው ይደርብ። አንበሳው መቃብሯን ቆፍሮ አደረሰ። ከዚያ ዮሲማስ ስጋዋን አወረደ። ጸሎተ ፍታት አደረሰ። አንበሳው አፈሯን መለሰ። ዮሲማስን እጅ ነስቶ ወደ መጣበት ተመለሰ። የንስሐ ጸጋ የንስሐ ክብር ይችላል። ንስሐ የገባችው ይህች ሴት አሁን በስንክሳር መጽሐፍ ወበዛቲ ዕለት አዕረፈት ማርያም ግብፃዊት ይላታል እንጂ በረከቷ አይረዝም ይላታል እንጂ የቀደመ ኃጢአቷ አይሰፍርባት አይለካባትም አይቆጥርባትም። እግዚአብሔር ምን ስላላት? ስለተቀበላት። ይህስ ማን ይቀበላል? ወደ እርሱ የተመለሱ በንስሐ የታበሱትን እግዚአብሔር ይቀበላል። ወደ እሱ በልባችን እንመለስ አምላካችን እግዚአብሔር ይርዳል። ስለ ንስሐ የተማርነውን በልቦናችን አሳድሮ ንስሐ ገብተን ከእሱ ጋር የምንታረቅ አድርገን። ስለ ንስሐ በደንብ አድርገን አብራርተን እንናገራለን። ንስሐ ለመግባት ግን ልቡን አጥተናልና አምላካችን እግዚአብሔር ልብ ይስጠን። እንዲህ ይላል በነቢዩ በሕዝቅኤል አድሮ ጥሩ ውሃ እረጭባችኋለሁ፣ እናንተም ከርኩሰታችሁ ትጠራላችሁ፣ የድንጋዩን ልብ ከእናንተ አወጣለሁ፣ የስጋ ልብ እሰጣችኋለሁ። ኑ ወደ እኔ ተመለሱ፣ ኃጢአት እንቅፋት እንዳሆንባችሁ ንስሐ ግቡ፣ የሟቹን ሞት እንዳበድ መሐላን እያቀርቡና ሰው ሟች ነው ግን ሁለተኛውን ሞት እንዳልሞት እግዚአብሔር ስለኛ ምሏል። ንስሐ ገብተን በህይወት እንድንኖር ኃጢአት እንቅፋት እንዳሆንብን እንቅፋት የሆነብንን ኃጢአት በንስሐ እንድናንከባምለው ጥሩ ውሃ የተወተሩ የተነገረላት ንስሐናት እሷን እንድንረጭ ያስፈልጋል። አዎ በነፍሳችን በስጋችን የምትቀድሰው ይችን ጥሩ ውሃ እንድንረጫት፣ ከዚያም የድንጋዩን ልብ ከኛ እግዚአብሔር መቅረብ እንዲያወጣልን የስጋ ልብ እንዲሰጠን። ስጋ ይላል ማለት ስጋ የሚፈራ ነው የሚሰጋ፣ ምን እንዳለበት ሞት እንዳለበት አስቦ የሚሰጋ። አሁን ምን ሞት አይመስለን፣ ብዙዎቻችን ወጣቶች ስለሆኑ ሞት በፍጹም በእኛ በኩል የሚያልፍ አይመስለን። ግን ወጣት አይሞቱ። ንስሐ ስንገባ ሞታችንን የምንዘከረው የሚሰጋ ልብ የምናገኘው
በሕይወተ ሥጋ ሳለን በኃጢአታችን ምክንያት ይሄድ ይመጣናል፣ ኋላም በሲኦል ይፈርድብናል ብሎ የሚሰጋ ልብ። የሥጋ ልብ የምትገኘው ግን በምንድን ነው? በምንድን ነው የምትገኘው? በንስሐ። የሥጋ ልብ በንስሐ እንዲያድለን የሱስ ቅዱስ ፈቃድ ይሆንልን። አምላካችን እግዚአብሔር በንስሐ ሞት ላክብሮ ሰንበት ለፈሪሃ መለኮት ለስጋው ለደሙ ያብቃን። ስጋውን ደግሞ የተቀበልን መጨረሻችንን ያሳምርልን። ቆሞ ከማፍረስ ተቀድሶ ከመርከስ ይሰውረን። አምላክን የወለደች በድንጋሌ ስጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ማርያም ከመከራ ስጋ ከመከራ ነፍስ ተሰውረን። በረከተ ስጋ በረከተ ነፍስ ታድለን። የቅዱሳን ጸሎት የመላእክት ፈጣን ተራዳይነት የመድኃኒዓለም ቸርነት አይለየን። ይቆየን። ክብሬ ነው ክብርህን መናገሬ፣ ጽድቄ ነው ፍቅርህን መመስከሬ። ጌታዬ አምላኬ ልሃለው፣ ስጠራ ሳመልክ ኖራለው።